ተከፍላ ከተሞች የሚገኙ ከ2000 በላይ አርሶ አደሮች የገጠር መሬት የይዞታ ማረጋገጫ አረንጓዴ ደብተር ተጠቃሚ እንዲሆኑ የባህር ዳር ከተማ አስተዳደር ገለጸ አርሶ አደሮቹ የረጅም ምላሽ በማግኘቱ መደስታቸውን ተናግረዋል አረጋዊ ታደሰ ወይዘሮ አስናቁ ትዛዙ በባህር ዳር ከተማ በላይ ዘለቀ ክፍለ ከተማ ብስራት ቀበሌ ነዋሪ ናቸው ለብርካታ አመታት የገጠር መሬት ይዞታ ማረጋገጫ አረንጓዴ ደብተር ተጠቃሚ ያለ መሆናቸው በኢኮኖሚ ራሳቸውን ለማሳደግና ሌሎች ፍላጎቶቻቸውን ለማሟላት ተቸግረው እንደቆዩ ነግረውናል አረንጓዴ ደብተር ሳልቀበል የነበረ ችግር ቤት እንዳላድስ በመሬቱ መብት የለኝም ነበር ብዙ ጥያቄዎች አይፈቱልኝም ነበር ሶስት ቃዳ መሬት አለኝ በዶሮም በከብትም በአትክልትም ተሸላሚ ነኝ ግን ያም ሆኖ ግን ግንባታ ለመገንባት በጣም ችግር አለ ሲሰሩብ ተደብቀው ስታፈርስ ነው ማደግም አትችልም ተወስነ ነበር የምትኖር በነበረ ቦታ ነው የምሰራ እንጂ አሁን ቦታ የሰጣችሁም ቤትም አታድሱም ተብለን ብድር አንበደርም እንደ ወይዘሮ አስናቁ ሁላ አቶ መንግስቱ አምባይም የዚህ ተመሳሳይ ችግር ገፈት ማሽ እንደሆኑ ያስረዳሉ ከ2010 ዓ ም ጀምሮ አረንጓዴ ደብተር እንዲሰጣቸው ሲጠይቁ መቆየታቸውን ያስረዳሉ ችግር አለ ያው በጣም በርካታ ችግሮች አሉ የከብትቤት መስራት የለም ልጅ ጎጆ ጫ የለም በቃ ባለንበት ያለንበትን ቤት ራሱ ጥገና ማድረግ እንኳን የማንችልበት ሁኔታ ነው የነበረ በአሁኑ ሰዓት ታዲያ የዘመናት ጥያቄ የነበረው የገጠር መሬት ይዞታ ማረጋገጫ ማስረጃ ለአርሶ አደሩ የመስጠት ስራ እየተሰራ ነው በዚህም በበላይ ዘለቀ ክፍለ ከተማ የሚገኙ ከ250 በላይ አርሶ አደሮች ተጠቃሚ ሆኗል እስካሁንም በላይ ዘለቀን ጨምሮ ለሁለት ክፍለ ከተማ አርሶ አደሮች የአረንጓዴ ደብተር ርክክብ መደረጉን በባህር ዳር ከተማ አስተዳደር መሬት መምሪያ ኃላፊ አቶ ትልቅ ሰውን በአቆም ተናግረዋል እስካሁን ድረስ ከ200 በላይ አርሶ አደሮች የዛሬውን ጨምሮ ማለት ነው አርሶ አደሮች ተጠቃሚዎች ናቸው በሶስቱ ክፍለ ከተማ ማለት ነው እዚህ ከ265 በላይ አርሶ አደሮች ዛሬ ተጠቃሚ ይሆናሉ ማለት ነው አረንጓዴ ደብተር አጼ ቴዎድሮስ ክፍለ ከተማ ላይ ኦልሞስት ከ1500 በላይ አርሶ አደሮች አሉ እነሱ ው ኦሎዲ ይነሱም አልቋል በሚቀጥለው የምናስተናግዳቸው ነው የሚሆን ሽማቦ ክፍለ ከተማ ላይ በተመሳሳይ ስለዚህ ሶስቱ ክፍለ ከተሞች ላይ ወደ 200 የሚደርሱ አስዋደሮች በዚህ ተጠቃሚ ይሆናሉ ማለት ነው ከ2010 ዓ ም ጀምሮ አርሶ አደሩ የተካተተበት ኮሚቴ ተዋቅሮ ትችት ሲደረግ መቆየቱን አቶ ትልቅ ሰው ተናግረው ትችቱ ችግር የነበረበትና ና የመሬት ባለቤት የማይሆኑ ግለሰቦችን ያካተተ ሆኖ በመገኘቱ እስካሁን ሊጓተት መቻሉን ተናግረዋል ከ9 ሚሊየን 400ህ በላይ ካሬ ሜትር አላግባብ ግለሰቦች ሊጠቀሙበት ነበር ከሶስቱ ክፍለ ከተማ ብቻ ማለት ነው ሌላ ቀሪ ክፍለ ከተሞች አሉ ሰፋፊ ክፍለ ከተሞች ከዚህ በላይ አሁንም አላግባብ ግለሰብ እንዲጠቀምበት የተለየ እንደሚኖር እንጠብቃለን ስለዚህ ይሄ መሬት የጋራ የህዝቦች ሀብት ነው ና በጋራ ምንለማበት ስለሆነ እንደዚህ አይነት ህገወጥ ተግባር ለማስተካከል ሲባል ረጅም ጊዜ ወስደዋል ማለት ነው ስለዚህ በዚህ አጋጣሚ አርሶ አደሮቻችን በዚህ ደረጃ ታግሰው አሁን እንደዚህ ከመንግስት ጎን ከእኛ ጎን ሆነው እዚህ በመረሳቸው ልናመሰግናቸው ይገባል ይመሰግናሉ ማለት ነው በከተማ በማስተር ፕላኑ መሰረት የተካተቱ አርሶ አዳሮችን ተጠቃሚ ለማድረግ የሚሰራው ስራ እንደሚቀጥል የተናገሩት የባህር ዳር ከተማ አስተዳደር ምክትል ከንቲባ አቶ ባይ ያለባቸው በህገወጥ ወጥ የመሬት ወረራ ላይ የተሰማሩ አካላት እርምጃ እየተወሰደባቸው መሆኑን አመላክተዋል እሱ ያልሆነውን ሀብት የኔ ነው ማለት የህዝብና የመንግስትን ሀብትና ንብረት መሬትን ያህል ውስን ሀብት ለገለሰብ እንዲሆን ማድረግ ስለሆነ ይህንን በጽናት ነው ያለ ከዛ ውጭ ሆነ የመሬት ወረራም ሊኖር ይችላል ያው መሬትን ዘመናዊ በሆነ ቴክኖሎጂ ስለማንሰራው በተለመደው አግባብ ስለሆነ እንዲህ አይነት ነገር ያጋጥማል ቤት የመስራት የመግዛት የመሸጥ ሁኔታዎች አሉ እነሱን እግር በግር እየተከታተልነ በየደረጃው ያለው አካል እንዲፈርሱ እያደረግን ነው ለህብረተሰቡም በምናገኘው አጋጣሚና መድረክ ግንዛቤ እየፈጠርና ያለ ነው ማለት ነው በባህርዳር ዳር ከተማ በላይ ዘለቀ ክፍለ ከተማ የአረንጓዴ ደብተር ተጠቃሚ የሆኑ አርሶ አደሮች በተደረገላቸው ነገር መደሰታቸውንም ተናግረዋል